ዛሬ ምሽት የጸሎት ኃይል ዛሬ ምሽት የክብር ኃይል በላያችሁ ላይ ይሆናል በላያችሁ ላይ ይሆናል የተወሰደባችሁ ነገር ሲመለሳል የጸሎት ኃይል የጣላችሁ ሰዎች የቃል ኃይል የጣላችሁ ሰዎች ከእግዚአብሔር ጋር ያለውን ከመንፈስ ቅዱስ ጋር ያለውን ህብረት ያቋረጣችሁ ሰዎች የደከማችሁ ሰዎች የዛላችሁ ሰዎች የቀዘቀዛችሁ ሰዎች ስለናንተ ጌታ ይናገረኛል ወደ ተዋችሁበት ክብር እንደገና ትመለሳላችሁ በኃይል ትመለሳላችሁ በክብር ትመለሳላችሁ በእሳት ትመለሳላችሁ የእግዚአብሔርን ኃይል እንደገና የሚቀበል ሰው ይታየኛል ሪባቦሶማ ፕራማንታ ሩዋሴከቬጅ ሰላባንያ ማቦስ የቃልና የጸሎት ኃይል ትለማመዳለ ጸልየ ተወስናለ ጸልየ ታገለግላለ የእግዚአብሔር ቃልና ጸሎት የህይወት ማይከላቹ ይሆናል እስከዛሬ ድረስ ባለ መጸለያቹ ምክንያት ብዙ ነገር ሉዝ ያደረጋቹ ሰዎች የዘገያቹ ሰዎች በብዙ ክሳራ ውስጥ የምትገኙ ሰዎች መንፈሳዊ ውድቀት ውስጥ ያላቹ ሰዎች እግዚአብሔር በእናንተ ህይወት ላይ ትንሳኤ ይሆናል ይለኛል ዛሬ ትነሳላችሁ ይለኛል ጆባ ካሲያ ሃውታናማ ሱፕራቫኒያ በኃይል የሚገለጡ ሰዎች ይታዩኛል በኃይል የሚገለጡ ሰዎች ይታዩኛል ጸልዮ የሚወስኑ ሰዎች ጸልዮ ምሪትን የሚቀበሉ ሰዎች ጸልዮ ከእግዚአብሔር ድፍረትን የሚቀበሉ ሰዎች ሁሉንም ነገር ከማድረጋቸው በፊት የሚጸልዩ ሰዎች አስቀድሞ ምሪትን የሚቀበሉ ሰዎች ከዛሬ በኋላ ይነሳሉ ይነሳሉ ይለኛል ይነሳሉ ይለኛል ሸበዲያሎሳ የጠላትን ኃይል የሚያፈራርሱ የሟርተኞችን ጉልበት የሚያደቁ የአስማተኞችን ቤት የሚያፈራርሱ የአስማተኞችን መንገድ የሚዘጉ አያ ካባራቦ ሰማንታ የአንዳንድ ሰዎች ላይ በጣም ድንቅ የሆነ ክብር ሲወርቃያል መቆም አይችሉ እንደ ዝናብ የሆነ የእግዚአብሔር ቅባት ከሰማይ ሲፈሳያል ከሰማይ ሲፈሳያል ከሰማይ ሲፈሳያል ከሰማይ ሲፈሳያል ተቀበሉ yes receive it in the name of Jesus አንዳንድ ሰዎች ላይ ትንቢት የሚያናግር መንፈስ አንዳንድ ሰዎች ላይ የእግዚአብሔርን ቃል እንዲያነቡ የሚያደርግ መንፈስ yes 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 ተቀበሉ ተቀበሉ ኦ ያማሻጋዳቦስ ኦ ያማሰከቴ ኦ ያራባቡስ ኦ ያካፓራዳሽ yes ተቀበሉ ምሪትን የሚሰጥ ኃይል ተቀበሉ ለውሳኔ የሚያግዘውን ኃይል ተቀበሉ ብርታትንና ድፍረትን የሚሰጠውን ይህንን ኃይል ተቀበሉ ኦ ማካሳ ባሮቫንት ዘበየክ ዋ ፓራዚ አታማ ማይ ጋድ ይዮ አልቆመም አልቆመም እየፈሰሰ ነው ሻውን ውስጥ ተይደ በፍቅር ሚያንቆቆ
شاون وستين بفك ميعكوا كوا مين قال لك لو مين سكن تقلو يمي لو تايلي لا دركو اجه If a west hey, what do you want to do? Yeah, figure it bizarre. I'm chilling, oh, yeah, but that's it. Yeah, but that's it bizarre. جمرو هي وتي وان تامرو يا ريتين بزات اتشيل بليغ او يا يا فكرين بزات اتشيل بليغ So yare gaze gana zari ked lewto kamo tas fto get away from us افتاري يا لبون او فكرون فكرون ساسبي قربني يا لاني اصيب مهنته باورا باورا ويا شلوني الهويب تقصو تقصو
ራሱን ከፍ አርጉና ከናቴ ከናቴ ለብዙ ዘመን ተይዛል ተይዣለሁ ጣላት ከልክሏል በቃም ቢብሎኛል ስራ ሁሉ ወዱ ኋላ የሚጎትት ኃይል አየው ግን እግዚአብሔር እንደዚህ ያለ ከዚህ ሰዓት ጀምሮ ተለቀቀ ያለ አሜን በኃይል ስትፈጥና ያለ አሜን ትሮጣለ ይለኛል አሜን ጣላት ያየ ከፍታዎች ላይ ትሄዳለ አሜን ከዚህ በኋላ መቆም አትችልም አሜን እንደዚህ ያለኝ እግዚአብሔር ቤተሰቦችን አነሳለሁ አሜን በረከት ይመለሳል አሜን ከቤት ሲመጣ በአንድ ጉዳይ ጸልዮ ነው የመጣው ጸሎቱ ተሰምቷል አሜን አላፋሴከቲያ አሜን አሜን የያዘን ነገር ሰባብረ እንድትወጣ ኃይል ነው መጸልይ አሜን ሄይ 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 Zitervas Kolonov Kolonov Revasia Valazova Rasit Shegados Robos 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 Hey Shugavias Breakthrough lesi saw si honay Stand up my brother ايك اني انتك انو جفده شيدا يتعزي سو تلقك يموتن اگر تنسا تروت اللي لن يالك زيابي ايه سيروت ايو اون امنا هيروت ال يسو قدعي ለብዙ ዘመን በጭንገፋ የመጣ ኃይል ተሰበረ አሜን ተሰበረ ከዚህ በኋላ የጭንገፋ መንፈስ ከግር በታች ይሆናል አሜን በሱ ላይ ትሄዳለህ አሜን ለሱ ብቻ አይደለም አሜን እስከዛሬ ድረስ በጭንገፋ መንፈስ የተያዛችሁ ሰዎች አዋጅ ተገለበጠ በጭንገፋ ኃይል ላይ የሚሄድ ሰው ይታየኛል እግሮቻችሁን ፈታለሁ እግዚአብሔር እንደዚህ ይለኛል ባንተ እዚህ መገኘት ምክንያት ላንተና ለበሰቦቹ መፈታት ሆኗል አሜን መለቀቅ ሆኗል አሜን ሃሌሉያ ጀበዲያስ ጀባጎስ ሮቦዶስ ኤቫዲያስ ባቫሮሶ ፕሮቬ ሻኖካሶ ፕራቫንት ሾባራሳዲያ in Jesus name ታምኛለሽ አምናለሁ ጣላት የቆለፈው ጉዳይ በቃል ይከፈታል አሜን ድል ሲሰጣታ ያለው አሜን ለሷ ብቻ አይደለም ይሄንን ቃል እየተናገርኩ አንድ አንድ ሰዎች አልችልም ባላችሁት ጉዳይ ሰብሮ የሚወጣ ሰው ድል የሚያደርግ ሰው ያለ እግዚአብሔር ብዙ የታሰሩ ሰዎች ባንቺ ይፈታሉ አለ አሜን ለብዙዎች ሶሉሽን ትሆኛለሽ አሜን መፍቴ ሰጪ ትሆኛለሽ አሜን እንደዚህ የተናገርኩ እጅሽ ላይ ቁልፍ ሲገባ ያለ ጸልሽ ትፈውሻለሽ አሜን እግዚአብሔር ኃይልና ስልጣን አንቺ ላይ ይሆናል አሜን አሴከቴሌቬ አሜን አሜን አኖይንቲንግ ተካፍሎ የሚሄድ ሰው ይታየኛል አሜን አውቶሪቲ ተካፍሎ የሚሄድ ሰው ይታየኛል አሜን ፖዚሽኑ የሚቀየርለት ሰው ይታየኛል ከዛሬ በኋላ በትናንትናው አድራሻ አትገኝም አሜን እግዚአብሔር ወደ ሌላ ከፍታ ውስጥ ገብተሻል አሜን ደረጃሽ ከፍ ብሏል አሜን ክርስቶስ ባንቺ ኃይለኛ ነው ስካተ ገበያን ለውን ሰው ነካርከውና ክርስቶስ ባንተ ኃይለኛ ነው ፕሊስ በልልኝ ክርስቶስ ባንተ ኃይለኛ ነው እንደዚህ በሉት እንደገና አንተም በክርስቶስ ኃይለኛ ነህ እኔ ጋ ሰበር ዜና አለኝ ከክርስቶስ የተነሳ ከአሸናፊዎች ሁሉ ትበልጣላችሁ ከክርስቶስ የተነሳ ካሸናፊዎች ሁሉ ትበልጣላችሁ እየሰከቴ
ላካፓራቫ ሱፕሬሚያ ከዚህ በኋላ አትያዥም አሜን ክብር ነው መጻልልሽ አይሆንልኝ አሜን ስፕሪንግ ታውቃላችሁ ወደ ታች ሲረገጥ ወደ ላይ ያፈናጥራል እንደዚህ አይነት ህይወት ትገነኛለሽ ሁኔታ መጥቶ ወደ ታች ስል አንቺ ደግሞ በሁለት ጥፍ ወደ ላይ አሜን የሆነ ነገር መጥቶ ወደ ታች ስል አንቺ ደግሞ ሁለት ጥፍ ወደ ላይ አሜን በሽታ መጥቶ ወደ ታች ስል ማጣት መጥቶ ወደ ታች ስል የሆነ ችግር መጥቶ ወደ ታች ስል ወደ ላይ የሚያፈናጥሩ ሰዎች ነው ያሉ አሜን ጆጋዲያስ አፊላ ሶፕሬቪ ኢየሱስ አጃብ ኢየሱስ አይ ፕሌስ ኢን ዘ ኔም ኦፍ ጂሰስ ኦላማሽ Zegedians.